بيت يقالو فيتشي እንደሚያስረዳው ማደሪያ መኖሪያ ስራ መስሪያ ሐሳብን መሰብሰቢያ እንዲሁም እረፍት ማድረጊያ ስፍራ የሚል ትርጓሜን ይሰጣል። ማህበራዊ ክዋኔን ጨምሮ ያእምሮ እረፍት የሚገኝበትን ቤት ምቹና ሳቢ ማድረጉ ሰዎች ከቤታቸው ጋር የሚኖራቸውን ቁርኝት ዘወትር ተናፋቂ እንደሚያደርጉም አያጠያይቅ። መኖሪያ ቤቶች ለህይወት ተስማሚ እንዲሆኑ ማስቻል ከነዋሪዎቹ ባለፈ ጉዳዩ የሚመለከታቸው መንግስታዊ ተቋማትና የዘርፉ አልሚዎች ኃላፊነት ነው። የኃላፊነት ኮደቀባቸው ተቋማት መካከል አንዱ የሆነው የፌደራል ቤቶች ኮርፖሬሽን በስሩ የሚተዳደሩ ቤቶችን ምቹና ማራኪ ለማድረግ የሚያስችሉ ተግባራት እያከናወነ ይገኛል። ኮርፖሬሽኑ ሀገራዊ ለውጡን ተከትሎ በአዲስ አበባና በድሬዳዋ ከተሞች የሚያስተዳድራቸውን ከ20ሺ በላይ ቤቶች ይዞታ የማስጠበቅና ህንጻዎችን የማደስ ስራ በሰፊው አከናውኗል። እነዚህ ህንጻዎች በጣም ተጎድተው ነበር ተጎሳቅለው ነበር። ተቋሙ ከአምስት አመታት ወዲህ ባካሄደው የተቋም ግንባታና ሪፎርም በራስ አቅም በጣም በዝቅተኛ ወጪ አስፈላጊውን ድሳት እንዲያገኙ አድርጓል። ህንጻዎቻችን እንደምታዩ ሲዋቡ በከተማው ዋና ዋና ቦታ ላይ የሚገኙ በመሆናቸው ከተማው ማብራ ፈክታለች ማለት ነው። በከተማ ውበትም የራሳችንን አስተዋጽኦ ማድረግ ይችላል። ይህ እንግዲህ በዋናነት በሪፎርሙ የፈጠርነው አቅም ነው። ይህም እንደዚህ የምታየው አሁን የህንፃዎቹ የውስጥ ገጽታ ተቀይሯል። ይህንና ያገኘነውን አቅም ደግሞ በዋናነት እንግዲህ በተለያዩ የመንግስት ተቋማትም የሪኖቬሽንና የማዘመን ስራን በመስራት በጣም የተሻለ ስራ እየሰራን ነው ማለት ነው። ኮርፖሬሽኑ በለውጥ ስራዎች ያከናወናቸው ተግባራት ቤቶቹን ከመኖሪያነት ወደ ውበት መገለጫነት ያሳደገ መሆናቸውም እሙን ነው። የአፍሪካ ህብረትን ጨምሮ የዲፕሎማቲክ የአህጉራዊና ዓለም አቀፋዊ ተቋማት መቀመጫ ለሆነችው አዲስ አበባ ሌላ ማራኪ ገጽታ ፈጥሮላታል። የውስጥና የውጭ ገጽታን እኩል ሳቢ በማድረግ በተከናወኑት የለውጥ ስራዎች ለከተማዋ የምሽት ገጽታ ተጨማሪ ድምቀት መሆናቸው ነው የተመለከተው። የኛ ህንጻዎች በጣም በከተማው ዋና ዋና እንብርት የሚባሉ ቦታዎች ናቸውና የነዚህ ከተማ የነዚህ ህንጻዎች መቀየር የነዚህ ህንጻዎች መልካም ገጽታ መያዝ ከተማው ላይ አውንታዊ ተጽዕኖ እንደሚኖረው እንረዳለንና እንዳጠቃላይ ደግሞ አዲስ አበባ ከተማ ስታይ የዲፕሎማቲክ መቀመጫ ከተማ ናት። እኛም ለዲፕሎማቲክ ማህበረሰቡ ከምንሰራቸው ከመናከራያቸው ቤቶች ሪዘርቭ እናረጋለን። ለዲፕሎማቲክ ማህበረሰቡ ቤት እናቀርባለን። ስለዚህ አጠቃላይ እንቅስቃሴውን በደንብ አግባቡን እንረዳለንና በምሽትም ያለው እንቅስቃሴ በጣም የተሳለጠ ከተማዋ 24 ሰዓት የዲፕሎማቲክ መቀመጫ ከተማ እንደመሆኗ ልክ እንደ ስሟ እንድትፈካ በማታ በተለይ ደግሞ እኛ የከተማ አስተዳደሩ መንግስትም ያደረገው ጥረት ለመደገፍ የህንፃዎቻችን የቀን ውበት በማታም እንዲገለጽ የራሳችን አስተዋጽኦ እያደረግን ነው። ይህንን ስራችን በጣም አጠናክረን እንቀጥላለን። በቅርቡ የከተማችን ውስጥ የአፍሪካ ህብረት መደበኛ የመሪዎች ስብሰባ ይካሄዳል። ለህብረቱም ጉባኤ ራሱን የቻለ ድምቀት ይሰጠዋል። አዲስ አበባ ከተማችን በማታም ደማቅ እና አጠቃላይ የእንቅስቃሴው የፖለቲካም የኢኮኖሚክ እንቅስቃሴው በጣም እንዲሁ የተሳለጠ እንዲሆን ተቋማችን የራሱን አስተዋጽኦ ማድረጉን ይቀጥላል ማለት ነው። በመዲናዋ የሚከናወኑ ሜጋ ፕሮጀክቶችን ታሳቢ ያደረጉ የተቋማት ግንባታና የለውጥ ተግባራት ለሁሉ አቀፍ እድገት ሚናቸውም ጉልህ ነው። በዚህ ረገድ የፌደራል ቤቶች ኮርፖሬሽንም በከተማዋ ከሚከናወኑ ፕሮጀክቶች ጋር ተመጋጋቢ የሆኑ የህንፃ አድሳትና ግንባታ ስራዎችን እያከናወነ እንደሚገኝ ተመልክቷል።
ኮርፖሬሽኑ አዲስ አበባ ከተማ እንደሰሙ እንድትፈካ የበኩሉን ድርሻ እንደሚወጣ ነው የተመለከተው። ውበት ይጋባል። አሁን ቀደም ያየናቸው በጣም የሚያምሩ ህንጻዎች የፈጠሩት የብርሃኑን የጨለማውን ጽልመት ሲገፉ አካባቢው ነው የተዋበውና እንደምታውቁት በጣም በክብር ጠቅላይ ሚኒስትራችንም የሚሰሩ በጣም ትልልቅ ፕሮጀክቶች አሉ። በጣም ለከተማዋ ትልቅ ገጽታ ከተማዋን ቀደም የዲፕሎማቲክ መቀመጫ ናት ብለናልና እሱ ሚና ማስቀጠል የሚችሉ ማለት ነው። እኛም ይሄንን እናስባለን። በመንገነባቸው ቤቶች የአዲስ አበባን ከተማ እድገት ፍላጎት የወደፊት እድገቷን የሚመጥኑ እጅግ ዘመናዊ ቤቶችን እንገነባለን። ያሉንም ቤቶች ደግሞ በማስዋብ የከተማዋን ውበት እናጠቃላይ ከከተማዋ የሚሰሩ ትልልቅ ፕሮጀክቶች ጋር ተመጋጋቢ እንዲሆኑ ታያጅ እንዲሆኑ ውበታቸው የሚጋባ የሚተሳሰር እንዲሆን ጠንክረን እንሰራለን። አይ ቲንክ በዚህ አካሄድ እየሄድን ነው። ወደፊትም በዚሁ አግባብ እንሄዳለን ማለት ነው።